ክልልና ሀገር አፍራሽ ተግባር ውስጥ ተሰማርታችሁ በጥብጥና ውከት የምትቀሰቅሱና የምትሳተፉ ግለሰቦች እንዲሁም ቡድኖች ሁሉ ከድርጊታችሁ ልትቆጠቡ ይገባል ሲል የአማራ ክልል መንግስት አሳስበ የአማራ ክልል መንግስት በወቅታዊ ጉዳዮች ላይ መግለጫ አውጥቷል እንደሚከተለው ይቀርባል ሰላም የሁልጊዜም ብቸኛ አማራጫችን ነው የአማራ ብሔራዊ ክልላዊ መንግስት የዜጎችን ሰላም ህልውና የኑሮ መሻሻል ና ብሔራዊ አንድነትን ማጽናት የሚያስችሉ የሰላም የልማትና የዴሞክራሲ ስርዓት ግንባታ የፖሊሲ ጉዳዮችን በመፈጸምና በማስፈጸም ውጤታማ ክንውኖችን በማድረግ ላይ ይገኛል ከገጠሙን ፈተናዎች ጋር አን ሆነን እስከ መስዋዕትነት ድረስ በመታገል የለውጡ ምዕራፍ ከተጀመረ ጊዜ አንስቶ ህዝባችን በሰላም በልማትና ዴሞክራሲያዊ ስርዓት ግንባታ ላይ ቀጥተኛ ተሳታፊና በፍትሐዊነት ተጠቃሚ ይሆን ዘንድ ያላሰለሰ ጥረት ሲደረግ ቆይቷል እየተደረገም ይገኛል በሰሜኑ የሀገራችን ክፍል በሀገር መከላከያ ሰራዊት ላይ የደረሰውን ጥቃት መነሻ በማድረግ የፌዴራል መንግስቱ የሀገርን ሉዓላዊነት ና የግዛት አንድነት ለማስጠበቅ ከታጠቁ ሀይሎች ጋር በገባበት ጦርነት ህዝባችን የበዙ ጉዳቶች ሰለባ ሆኖም አልፏል እንደ ሀገር የተፈጸመብንን ወረላ ለመቀልበስ መላው የክልላችን ህዝብ ከሀገር መከላከያ ሰራዊትና ከጸጥታ አካላት ጎን በመቆም ከመላው ኢትዮጵያዊ ጋር ተባብሮ ጉዳቱን ማስቆምና መቀልበስም ተችሏል የክልላችን መንግስት የድህረ ጦርነት እቅድ አውጥቶ የተፈናቃዮችን በዘላቂነት ማቋቋም ጉዳት ለደረሰባቸው በቂ እንክብካቤ ማድረግ የፈረሱ አስተዳደራዊ መዋቅሮችን መልሶ ማደራጀት የወደሙ መሰረተ ልማቶችን መልሶ መጠገን ከሁሉም በላይ ደግሞ በህዝባችን ላይ ጸንቶ የነበረውን የጦርነት ስነ ልቦና ወደ ቀደመው የሰላምና ልማት ስነ ልቦና ለመመለስ መጠነ ሰፊ ስራዎች ተሰርተዋል እየተሰሩም ይገኛሉ በድህረ ጦርነት የክልሉም ሆነ የፌዴራል መንግስቱ ከመንግስት የጸጥታ መዋቅር ውጪ በፈቃደኝነት ተሰባስበው በጎ አስተዋጽኦ ላደረጉ ቡድኖች አስፈላጊውን እውቅናና የጀግና የክብር ሽልማት በማበርከት የትውልድ ተምሳሌቶች ተደርገው እንዲዘከሩም አድርጓል በጦርነት ጊዜ ሁሉ ሁሉም ተዋጊና ተጠራጣሪ እንዲሁም የተጠቂነትና የመወረር ስነ ልቦና የነበረበትን ሁኔታ ቀይሮ የተገኘውን የሰላም አየር በመጠቀም ወደ መልሶ መቋቋም ልማትና ዘላቂ ሰላም ለማምጣት መጠነ ሰፊ ስራዎች ተከናውነዋል በክልል ውስጥ እየተስፋፋ የነበረውን የጦርነት አድማስ ለመቀልበስ የተንቀሳቀሰውን ኃይልም ወደ ሰላማዊ ህይወቱ ለመመለስና አይበገሬ የልማት አርበኛ አድርጎ ለመጠቀም መጠነ ሰፊ ውይይቶች ተደርገዋል መንግስት ባቀረበው ጥሪ መሰረት በፈቃደኝነት ህዝባቸውን ከጥቃት ለመከላከል አደረጃጀት ፈጥረውና በግንባር ተሰማርተው አኩሪ ገደል ለፈጸሙት ወገኖቻችንም ይሄው የሰላም አማራጭ ተዘርግቶ ቀጣዩን ዘመን በህዝባቸው ዘንድ ተከብረው ወቅቱ የሚጠይቀው አገልግሎት ውስጥ በመሳተፍ ተጠቃሚ እንዲሆኑ የክልሉ መንግስት ብዙ ጥረቶችና ውይይቶችን አድርጓል ሆኖም ግን በእነዚህ አደረጃጀቶች ውስጥ የሚገኙ ጥቂት ኃይሎች በቅንነት ሀገራቸውን ባገለገሉ ሀቀኞች ስም በመጠቀም የግል ጥቅማቸው እንዳይቋረጥ አደረጃጀት የፈጠሩበትን መሰረታዊ አላማ በመዘንጋትና ፖለቲካዊ መልክ በመስጠት የአማራ ህዝብ ፍላጎት ባልሆነበት ሁኔታ በመንግስት የጸጥታ አካላት ላይ ተንኮሳ በማድረግ ክልላችንና ሀገሪቱን ወደ ትርምስ በመውሰድ በውጭና በውስጥ የተደራጁ ኃይሎች መጠቀሚያ ለመሆን ተንቀሳቅሰዋል ነገር ግን ዛሬም ቢሆን በዚህ ተግባራቸው ምክንያት የመንግስት ለሰላም የተዘረጉ እጆች ሳይታጠፉ የሰው ህይወት ያጠፉ የመንግስትን የጸጥታ መዋቅር ለማፍረስ ትንኮሳ ያደረጉ ዘረፋና የለየለት ውንብድና ውስጥ በመግባታቸው ምክንያት ህዝብ አስታግሱልን በማለት ጥያቄ የቀረበባቸውና በከፍተኛ ሆደ ሰፊነት የቀረበውን የሰላም አማራጭ ገፍተው መንግስት ደካማ ለማድረክና ለመገዳደር የሞከሩ ቡድኖች ላይ መንግስት በተመረጠ ሁኔታ ህግ የማስከበር ስራ ላይ ይገኛል የህግ ማስከበር እርምጃው በገለጽናቸው ምክንያቶች ችግር ባለባቸው በጣም ውስን የክልላችን አካባቢዎች የሚደረግ እንጂ ሁሉንም የክልላችን አካባቢዎች የሚመለከት አለመሆኑንም መገንዘብ ያስፈልጋል ጽንፈኛ የሆነው የማህበራዊ ሚዲያ አንቂ ባይ እንደሚለው ህዝባዊ ቢተኝነት ውስጥም አለመሆናችን መታወቅ አለበት እንዲያውም ህዝባችን በሰላሞቾ እንዳይገባ ሰርቶ እንዳይበላ ለማድረግ የሚሞክሩትንና ከሰላማዊ አማራጮች ጋር የተፋቱትን ቡድኖች እንድናስታግስለት አበክሮ ሲጠይቅ የቆየ መሆኑን ራሱ ህዝባችን የሚመሰክረው ሀቅ ነው በሌላ መልኩ እየተከናወነ የሚገኘው የህግ ማስከበር ስራ የአማራን ህዝብ ትጥቅ ማስፈታት አለመሆኑን ደጋግመን ለህዝባችን አሳውቀናል እየተከናወነ የሚገኘው የህግ ማስከበር የክልላችንን ህዝብ ወደ ዘላቂ ሰላም በማስገባት የህዝባችን የትግል አላማ አልፋና ኦሜጋ የሆነውን ሰላም ፍትዊ ልማትና ተጠቃሚነትን ለማድረግ መሆኑን መረዳት ያስፈልጋል በዚህ የህግ ማስከበር ስራ የትኛውም በክልላችን የሚኖር ሰላማዊ ዜጋ ሰርቶ የሚለወጥበት በሰላሞቶ የሚገባበት እንዲሁም ለአንድ አላማ ህዝባዊ አንድነት ፈጥረን ቀጣይ የትግል መስመሮችን አብረን በመጓዝ ለበለጠ ድል የምንበቃበት መንገድ የሚተልም መሆኑን መላው ህዝባችን ሊገነዘበው ይገባል የክልላችን መንግስት ዛሬም ሰላም የሁልጊዜ ብቸኛ አማራጫችን እንደሆነ ያምናል ስለሆነም ከሀገር መከላከያ ሰራዊትና ከሌሎች ጥምር የጸጥታ ኃይሎች ጋር በመሆን የሀገር አንድነትና ለዋላዊነትን ለማስጠበቅ በጽናት የተዋደቁ ሰማእታትን ጀግንነት ከንቱ በሚያደርግ መንገድ የተሰለፋችሁ እንዲሁም የህዝባችን ጥቅሞች ላይ በመቆም የተሳሳተ ዓላማ ውስጥ የገባችሁ ጽንፈኛ ግለሰቦችና ቡድኖች ከእኩይ ድርጊታችሁ ተቆጥባችሁ መንግስት ያስቀመጣቸው የሰላም አማራጮች ተጠቃሚዎች እንድትሆኑ ዛሬም ደግመን ደጋግመን እናሳስባለን በአንዳንድ ጽንፈኛ የማህበራዊ ሚዲያ ተጠቃሚዎች የሚደረገው ከመንግስት የህግ ማስከበር አላማ ውጭ የሆነ የህዝብን ኢኮኖሚያዊ ፖለቲካዊ ና ማህበራዊ ጥቅሞች የሚያሳጣና ና ህዝባችን በየጊዜው እንታገልባቸው ዘንድ የሰጠን መሰረታዊ ችግሮቹ የሚፈቱበትን ስልቶች የማይደግፍ እንዲሁም ሀገርን ወደ ትርምስ የሚመራ የሁከትና የበጥብጥ ቅስቀሳ ሁሉ ፈጽሞ ስህተትና ክልላችንና ህዝባችንን ዋጋ የሚያስከፍል እንዲሁም ለተራዘመ ጊዜ የሚያጎሳቁል መሆኑን መረዳት ያስፈልጋል ስለሆነም በዚህ ክልልና ሀገር አፍራሽ ተግባር ውስጥ ተሰማርታችሁ ብጥብጥና ሁከት የምትቀሰቅሱና የምትሳተፉ ግለሰቦች እንዲሁም ቡድኖች ሁሉ ከድርጊታችሁ ልትቆጠቡ ይገባል ሰላም የሁልጊዜም ብቸኛ አማራጫችን ነው የአማራ ብሔራዊ ክልላዊ መንግስት